በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ብትወደኝ ትእዛዜን ታከብራለህ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ጌታ አምላክህን በፍጹም ልብ፣ በሙሉ ነፍስ፣ በሙሉ አእምሮ ውደድ። ይህ ታላቁና የመጀመሪያው ትእዛዝ ነው። ከሁሉም በላይ ፍቅር የኃጢአትን ብዛት ስለሚሸፍን ከልብ በፍቅር እርስ በርሳችሁ ተዋደዱ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና። ጠላቶቻችሁን ውደዱና ስለሚያሳድዷችሁ ጸልዩ። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። አብ እንደወደደኝ እኔም ደግሞ ወደድኳችሁ፣ በፍቅሬ ኑሩ። ጌታ ቸርና ርኅሩህ፣ ለቁጣ የዘገየና በፍቅር ታላቅ ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ባልንጀራህን እንደ ራስህ ትወዳለህ? ከእነዚህ የበለጠ አስፈላጊ ትእዛዝ የለም። እኛ ለእናንተ ፍቅር እንዳለን ሁሉ እርስ በርስም ሆነ ለሰዎች ሁሉ የምታሳዩትን ፍቅር ጌታ ያብዛላችሁ ብሎም ያትረፍርፍላችሁ። ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች። ጌታ ጽድቅንና ፍርድን ይወዳል። የእግዚአብሔር ቸርነት ምድርን ሞላች። ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይምም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል።
አትፍረዱ አይፈረድባችሁምም፣ አትኮንኑ አትኮነኑምም፣ ይቅር በሉ ይቅርም ትባላላችሁ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ወንድም ኃጢአት ከሠራ ገሥጸው፣ ከተጸጸተ ይቅር በለው። እናም በቀን 7 ጊዜ ቢበድልህና ይቅርታ ብሎ 7 ጊዜ ወደ አንተ ቢመለስ ይቅር በለው። ኃጢአታችንን የምንናዘዝ ከሆነ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ጥፋቱን ይቅር የሚል ፍቅርን ያዳብራል። በደልን የሚያደርግ ጓደኞቹን ይከፋፍላል። በእርሱ ውስጥ እንደ ጠጋው ባለ ጠግነት መጠን የኃጢአታችን ስርየት በደሙ ስርየት አለን። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉ። ከክፉም አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ጌታ ሆይ ፈውሰኝ፣ እናም እኔ እፈወሳለሁ። አድነኝ፣ እኔም እድናለሁ። አንተ የኔ ምስጋና ነህና። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ። በአንተም ስም እጆቼን አነሳለሁ። ለእግዚአብሔር ዘምሩ፣ እግዚአብሔርንም አመስግኑ። የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗልና። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ፊቱ ግቡ። እናመሰግናለን፣ አቤቱ እናመሰግናለን፣ እናም ስምህን እንጠራለን። ሁሉም ሰው ስለ ድንቅ ሥራዎች ይናገራል። ዓይኖች ያዩትን እነዚህን ታላላቆች የሚያስፈሩትንም ነገሮች ያደረገልህ እርሱ ክብር ነው፣ እርሱም አምላክ ነው። አቤቱ አንተ አምላኬ ነህ። ድንቅን ነገር የድሮ ምክርንም በታማኝነትና በእውነት አድርገሃልና ከፍ ከፍ አደርግሃለሁ፣ ስምህንም አመሰግናለሁ። ምክንያቱም ሁሉም ነገሮች ከእሱ የሚመጡ በመሆናቸው በእርሱና በእሱ በኩል ይኖራሉ። ለእርሱ ለዘላለም ክብር ይሁን፣ አሜን። አፌ ለስምህ ምስጋና ይሞላዋል፣ ቀኑን ሙሉም ታላቅነትህን ያውጃል።
ምድር ሁሉ ለእግዚአብሔር ዘምሩ፣ ከቀን ወደ ቀን የማዳኑን ሥራዎች ያውጁ። እኛ የማይናወጠውን መንግሥት የተቀበልነው እኛ አመስጋኞች እንሁን። በዚህ ምስጋና ተነሳስተን አምላካችን የሚበላ እሳት ስለሆነ እግዚአብሔርን በፍርሃት እንሰግዳለን። ተስፋም ስላለ ተዘልለ ትቀመጣለ፣ በዙሪያ ትመለከታለ፣ በደህንነትም ታርፋለ። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፍቃድ ግን የሕይወት ዛፍ ናት። እኔ ለእናንተ ያለኝን ዕቅድ ጠንቅቄ አውቃለሁ ይላል ጌታ። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ነፍሴ ሆይ ለምን ታዝኛለሽ? ለምን ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። በጌታ ተስፋ የምታደርጉ ሁሉ አይዟችሁ፣ በጀግንነትም ታጠቁ። በውሃ ውስጥ ሲያልፍ እኔ ካንተ ጋር እሆናለሁ፣ በወንዞችም በኩል ካለፈ አያሸንፍህም። በእሳቱ ውስጥ በሚያልፍበት ጊዜ አይቃጠሉም፣ ነበልባሉም አያቃጥላቸውም። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። ድሆች ተስፋን የሚያገኙት በዚህ መንገድ ነው። እናም ስለ ግፍ አፋቸውን ይዘጋሉ። ተስፋ በተስፋ መንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ውስጥ ስለፈሰሰ ተስፋ አይቆርጥም። የጌታችን የኢየሱስ ክርስቶስ አባት እግዚአብሔር የተመሰገነ ይሁን። ሕያው ተስፋ እንዲኖረን በታላቅ ምሕረቱ በኢየሱስ ክርስቶስ ትንሣኤ እንደገና ወልዶናል። በዚህ ተስፋ ድነናል። ግን የሚታየው ተስፋ ከእንግዲህ ተስፋ አይሆንም። ቀድሞውኑ ያላየውን የሚጠብቅ ማን ነው? ግን ያላየነውን ተስፋ ካደረግን በትዕግሥት እንጠብቃለን። ፍቅራችሁ ያለ ግብዝነት ይሁን። ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ጽድቅንና ምሕረትን የሚከተል ሕይወትንና ጽድቅን ክብርንም ያገኛል። በእናንተ ዘንድ ሁሉ በፍቅር ይሁን። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል።
ጠላት ከተራበ የሚበላ እንጀራ ስጠው፣ ቢጠማም የሚጠጣ ውሃ ስጠው። በዚህ መንገድ በራሱ ላይ ፍም ትከምራለህና ጌታም ይከፍልሃል። ልጄ ሆይ እግዚአብሔርንና ንጉሥን ፍራ፣ ከአመፀኞችም ጋር አትደባለቅ። መከራቸው ድንገት ይነሳልና ከሁለቱ የሚመጣውን ጥፋት ማን ያውቀዋል? ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁንም መርቁ፣ ስለሚበድሏችሁም ጸልዩ። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው፣ መጎናጸፊያህንም ለሚወስድ እጀ ጠባብህን ደግሞ አትከልክለው። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድምም አብልጦ የሚጠጋጋ ወዳጅ አለ። ከቁጡ ሰው ጋር ባልንጀራ አትሁን፣ ከሐሜተኛም ጋር አትሂድ። መንገዱን እንዳትማር ነፍስህም ወጥመድ እንዳታገኝ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። ሰዎችም ሊያደርጉላችሁ እንደምትወዱ እናንተም ደግሞ እንዲሁ አድርጉላቸው። ወዳጅ በዘመኑ ሁሉ ይወደዳል፣ ወንድምም ለመከራ ይወለዳል። ድካማቸው መልካም ዋጋ አለውና አንድ ብቻውን ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወየውለት። ጻድቅ ለባልንጀራው መንገዱን ያሳያል፣ የኀጢአንን መንገድ ግን ያስተዋቸዋል። የተገለጠ ዘለፋ ከተሰወረ ፍቅር ይሻላል። የወዳጅ ማቁሰል የታመነ ነው፣ የጠላት መሳም ግን የበዛ ነው። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! እግዚአብሔር ኃይሌና ጋሻዬ ነው፣ ልቤ በእርሱ ታመነ። እኔም ተረዳሁ፣ ሥጋዬም ደስ ይለዋል፣ ፈቅጄም አመሰግነዋለሁ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍም አድርገዋለሁ። አምላካችሁንም እግዚአብሔርን ታመልኩታላችሁ። እርሱም እህልና ውሃህን ይባርካል፣ በሽታንም ከመካከል አስወግጃለሁ። በጌታ በኢየሱስ እመን፣ አንተም ሆንክ ቤት ትድናለህ። እግዚአብሔርን ጥሩ ስለሆነ አመስግኑ፣ ታላቁ ፍቅሩም ለዘላለም ጸንቶ ይኖራል። ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኀጢአትን ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ጥበብና ኃይል የእርሱ ነው። አቤቱ በሕዝቦች መካከል አመሰግንሃለሁ፣
በአሕዛብ መካከል መዝሙሮችህን እዘምርልሃለሁ። ተነስ፣ አምላክህን እግዚአብሔርን ለዘላለም ባርከው። ከበረከትና ከምስጋና ሁሉ በላይ የከበረ ስም የተባረከ እና ከፍ ያለ ይሁን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፍቃድህም ሆነዋልና ተፈጥሮውማልና ክብርም ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ሰውን መፍራት ወጥመድን ያጠፋል፣ በጌታ የሚታመን ግን ይድናል። ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገርም የለም። ስለዚህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ፣ ይሆንላችኋልም። ኢየሱስ እኔ የሕይወት እንጀራ እኔ ነኝ አላቸው። ወደ እኔ የሚመጣ ሁሉ አይራብም፣ በእኔ የሚያምን በጭራሽ አይጠማም። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታ ሥራ ሁል ጊዜ የሚበዛላችሁ ሆኑ። በሙሉ ልብ በጌታ ታመን፣ በራስ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናዎችህን ያቀናልሃል። ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ያለ እምነትም እግዚአብሔርን ማስደሰት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ማንኛውም ሰው እርሱ እንዳለ እና እሱ ለሚሹት ዋጋ እንደሚሰጥ ማመኑ አስፈላጊ ነው። እግዚአብሔር በሚፈሩት በምሕረቱም በሚታመኑት ይደሰታል። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። አምላክ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ባለማመኑ አስቀድሞ ተፈርዶበታል። እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቷ እንደሆነባት ብቻ አታደርጉም። ነገር ግን ይህ ተራራ እንኳ ተነቅለ ወደ ባህር ተወርወር ብትሉት ይሆናል። ተስፋ የሰጠው የታመነ እንደሆነ ስለ ቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ከዚያም ኢያሱ አትፍሩ ወይም ወደ ኋላ አትሂዱ አላቸው። በተቃራኒው ጠንካራና ደፋር ሁኑ። በጦርነት በምትጋፈጡባቸው ሰዎች ሁሉ ላይ ጌታ
በትክክል የሚያደርገው ይህ ነው። ክፉ እመልሳለሁ አትበል፣ እግዚአብሔርን ተማመን፣ እርሱም ያድንሃል። ጥበብን አግኝ፣ ማስተዋልን አግኝ፣ አትርሳም፣ ከአፌም ቃል ፈቀቅ አትበል። እግዚአብሔርን የሚፈሩ በመንገዶቹም የሚሄዱ ሁሉ የተባረኩ ናቸው። በሕይወት እንድትኖሩ መልካምም እንዲሆንላችሁ በምትወርሷት ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እንግዲህ አምላክህን እግዚአብሔርን ውደድ፣ ሕጉንም ሥርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ። ወደ እርማት የሚሄድ በሕይወት መንገድ ላይ ነው፣ የሚጥለው ጠፋ። ግን የእግዚአብሔርን ቃል ሰምተው በሥራ ላይ የሚውሉ ሁሉ ይበልጥ የተባረኩ ናቸው። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ከእነዚህም ሁሉ በላይ የአንድነት መሣሪያ የሆነውን ፍቅርን ልበሱ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ውድ ተከታታዮቻችን የምታውቋቸውን አባባሎች በኮመንት ሴክሽኑ ላይ አካፍሉን። ስለተከታተላችሁ ያመሰገንኩኝ። በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።